ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعنا على ذكرك وشكرك وحسن عبادتك. الأربعون النووية. يقول الإمام النووي رحمه الله تعالى: عن أبي هريرة عبد الرحمن بن صخر رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: ما نهيتكم عنه فانتهوا منه، نعم، وما أمرتكم به فأتوا منه ما استطعتم، فإنما أهلك الذين من قبلكم كثرة مسائلهم واختلافهم على أنبيائهم. نبياتين صلى الله عليه وسلم اندهسلوا سمتشالهن آلوا أبو هريرة ناتشو حديث يا ورّت نملوت. الحديث التاسع إهنو أبو هريرة ناتشو يزقبوت أبو هريرة راوية الإسلام كصحابوك بزو حديث بماورات يتاوك آلو ود مدينة نبياتين صلى الله عليه وسلم كتسددوا بهالا كبزو قزي بهالا نو أبو هريرة سلمة ويماتو جن كمت أبت جزية جمره كما الإفتنيا صلى الله عليه وسلم في الصم تليته أياكم كصحابو جهلا بزو حديث ياورو أبو هريرة ناتشو سنل كما الإفتنيا مكة كنبرو بت السرامات وده مدينة كمت يهونو يأكل عمت هاتو جن سيكتن ومالت جن بزو حديث نو كنبي صلى الله عليه وسلم ياورو أبو هريرة رضي الله عنه وارضاه سمعت شوما أنه يملون لي يوبزوا تبلوان قن إمامه أهن عبد الرحمن بن صخر بلوت أرتوات شوال كتب على وسط تمرات أونات ككلين يو يسات شو سمع عبد الرحمن بن صخر نو يملونه يهونه اعتماد من درهون جي إكالينه وكالينه وكالينه تبلوان مكنياتو ما عندان دوسو يوات اللات سموه الرسانة كون يو بيتشام التاوك سو ينورال عند أبو بكر ويم دمو لقبو بيتشام متاوق انورال عند ابو هريره عند ابو لقبو بيتشا دمو متاوق سو لينور يشلال يتلايي معناتنو ابو اهون ابو هريره لك ابو بكر اندمننلو ابو هريره بملو بيتشا نو متاوقوت يهي كون يا تو كمتاوقاچو سماچو راسو ترستوال معناتنو تقريبا بزو بيتشا نو متاوق تادا ابو هريره بزو حديث كنبي صلى الله عليه وسلم حفظوال انداو من يلالو مسلاچو اندي كما الإكتنيا صلى الله عليه وسلم قال رجيم آمت ينورو كما الإكتنيا أند بلوكة لكبت قزي جمرو كذاب فتم أبرو ينورو كذابو هالا دقمو سايل لا يواجو ينورو عند أبو بكر رضي الله تعالى عنه وارضاه يالو عند علي يالو بتام أقرب الناس إلى رسول الله صلى الله عليه وسلم وألصقهم به يهونو سووش يالو نسم من دهين يأكل بزو حديث على ورهم أنت بزو حديث عور راه يمل أبزت حال ثو مكنياتهم ملك تنيا وندي حال وندي حال وصل سويو بساساتهم قا هذا كانوا لنا إسكام بال درجة درس سواليه سويش بزو نعيرني أنا سالو يا كزامين علو أبو هريرة قال كما ملك تنيا صلى الله عليه وسلم عين التلم أنت مهاجر وتشو نقدون منون تلالاتشو አንሳሮቹ ደግሞ ንብረታችን እርሻችን ምናችን አትክልታችን ትላላችሁ አቡ ሁረይራ እኮ በቃ ለሆዱ እንጂ ለሌላ ነገር የሚያሳስበው ነገር የለው ያቺውን ሆዱን ራሱ የምታሳስበውን ከመልእክተኛው ጋር ሲሆን ስለሆነ የሚያገኛት ምግቡን ያው ለምግቡም ስል ከሳቸው አይነጠልም እኔ እኮ ሁሌ ከሰው ስለማልነጠል ነው አሏቸው እንደገና ደግሞ النبي صلى الله عليه وسلم من بلوات شوال كرسوم سماو النجر يرساه نو اندال رسا اندو من الشالن يال بلوات شوال كذا نبي صلى الله عليه وسلم لبسهن زرقالوات شوال كتات شوال كتامد نكالا من لبسون زرقالوات شوال اندي هارغو زرقيتو يازو كذا ملكتن يو توفن جزيبل اندي هون نجر اندي ميارا قلت اندي هادر رقونا ودراسي هارغالوات شوال اندي هادر رقونا كذا بوهالا ابو هريرة አንዲት ከነቢ ሰለላሁ ዐለይሂ ወሰለም የሰማዋትን ቃል ረስተው አያውቁ አቡ ሁረይራ ብዙ ነገር እንግዲህ ታሪካቸውን ብዙ ማንሳት አይኖርብንም ግን ላነሳ የፈለኩት ምንድነው አንድ ሰው እንዳው ዒልም የሚባለው ነገር በደንብ ትኩረት ሰጥቶ ሁለመናውን ሰጥቶት ጉዳይ ብሎ ካያዘው ዒልም እንደሚያገኝ ማንንም ነገር
ሰውየው ጉዳይ ብሎ በደንብ ትኩረት ሰጥቶት ሙጥኝ ብሎ ካያዘ እንደምዋጣለስ ያው ያላህ ተሰጦም የነብዩ ሰለላሁ ዐለይሂ ወሰለም ዱዓ እንደ ተጠበቀ ሆኖ ማለት ምንም ሌላ ሐጃ ሳይኖራቸው ከመልእክተኛው ሰለላሁ ዐለይሂ ወሰለም መስማት እሳቸው የሚሉትን የሚያስተላልፉትን የሚተገብሩትን ነገር ብቻ ማህፈዝን ስራ አድርገው ስለያዙ አቡ ሁረይራ አሁን ዒልሙን ብቻ ያው አላህ ይሄን ደረጃ ሰጣቸው ማለት እንዳውም እኮ ያው ግማሹን ሁለት ኩንታል እንበለውና በኩንታል ምሳሌ ላድርገውና እሳቸው ያሉትን ሁለት ኩንታል ነው ከመልእክተኛው ያፈዝኩት አሉ። አንዱን ኩንታል ይሄው ያፈሰስኩት ነው ወደዳችሁም ጠላችሁም እነግራችኋለሁ አሉ ተናገሩ። አንዱን ኩንታል ግን ከፍቼ አድላችኋለሁ ቢል ትገሉኝ ያላችሁ እንዳው እንዱም ምስጥር ሆኖ ይቅር እንጂ ብለው ሁላ ብለዋል። አላይ ሐል ታዳ እንዱም እኔኮ አላህ Subhanahu Wa Ta'ala ግልጽ የሆነን ለሰው መدرس ያለበት የሐላል የሐራም የሸርዕ መስአላ የሆነን ነገር ግልጽ የሆነን علم ከሰዎች የደበቀ ሰው አላህ Subhanahu Wa Ta'ala ባይዝትበትና በአኺራ እንደምትጠየቅ ባያስቀምጥ ኖሮ እኔም ዝም ብዬ በተገላገልኩ ነበር እንደዛም ብለዋል። እንግዲህ አቡ ሁረይራ ቤተሰብ መስራት ምን ማለት ሌላ ህይወት ውስጥ መግባት የሚባለው ነገር ከመልእክተኛው ሰለላሁ ዐለይሂ ወሰለም ሞት በኋላ እንጂ መልእክተኛው በህይወት እስካሉ ድረስ ሁሌ ያው ለዚህ ጉዳይ ብቻ ራሳቸው ሰጥተው ነበር ማለት አላይ ሐል አሁን ምን ይላሉ እሳቸው አቡ ሁረይራ ነብያችን ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁኝ አሉ። ሰሚዕቱ ረሱላላሂ ሰለላሁ ዐለይሂ ወሰለም ይقول እንዲህ ሲሉ ሰምቻለሁኝ ማ ነህይቱኩም አንሁ የከለከልኳችሁን ነገር ፈጅተኒቡ ራቁታል። የከለከልኳችሁን ነገር በሸርዑ የተከለከለን ነገር ነብዩ ሰለላሁ ዐለይሂ ወሰለም የተከለከሉት ማለት በቁርአን አላህ የከለከለውም ያውሳቸው ያደርሳሉ በሐዲሳቸው ደግሞ እሳቸው የከለከሉት ሁለቱም ማለት በሸርዑ የተከለከለ ነገር ባጠቃላይ ማለት ነው። ማ ነህይቱኩም አንሁ አታድርጉት እንዲህ አትበሉ እንዲህ አትሁኑ ብዬ የከለከልኳችሁን ነገር ፈጅተኒቡሁ ራቁታሉ። እጅተኒቡሁ ማለት አታድርጉ ማለት ብቻ አይደለም አታድርጉ ራቁት ከሩቅ መሸሽ ማለት አሉ ነብዩ ሰለላሁ ዐለይሂ ወሰለም ፈጅተኒቡሁ ራቁታሉ የከለከልኳችሁን ነገር አንድ ወማ አመርቱኩም ቢሂ ያዘዝኳችሁን ነገር ደግሞ ፈቱ ምንሁ መስተጣዕቱም ፈፍዓሉ መስተጣዕቱም የሚልም አለው ፈቱ ምንሁ መስተጣዕቱም ወይም ፈፍዓሉ ተግብሩ የታዘዛችሁትን ነገር መስተጣዕቱም የቻላ ያቅማችሁ። አሁን ሁለት ነገር አለ ማለት አንደኛ ክልከላ በሸርዑ የተከለከለ ነገር እንዲህ አታድርጉ እንዲህ አትበሉ እንዲህ አትሁኑ ተብሎ የተከለከለ ማንኛውም ነገር አንድ ይሄ ነው። ሁለተኛው የታዘዘ ነገር ነው ይሄን አድርጉ ይሄን በሉ እንደዚህ ሁኑ ተብሎ የታዘዘ ማለት የተከለከለው ላይ ግዴታችን ምንድነው የታዘዘው ላይ ደግሞ ግዴታችን ምንድነው የሚለውን ደግሞ ያስቀምጣሉ። የተከለከላችሁትን ነገር ምን አድርጉት ምንድነው ግዴታችን ምንድነው ሐላፍትናችን መራቅ አያችሁ አለማድረጉ በምንድነው በመራቅ የተከለከሉ ነገሮች የሚባሉት የተከለከለውን ነገርም ባለማድረግ ወደሱ የሚያደርሱ ነገሮችንም ባለመቅረብ በመሸሽ ነውና ማለት ስለዚህ ቃሉ የተከለከለበት የታዘዘበት ቃል ፈጅተኒቡሁ የሚል ነው እጅተነበ ማለት ራቀ ማለት ያ በሌላ አቅጣጫ ነው ያለው አንተ በሌላ አቅጣጫ ነው ያለው ተራድቀህ ነው ያለው ማለት ነው። ፈጅተኒቡ እጅትናብ ነው መራቅ አለመቅረብ አለማድረግ የታዘዘውን ደግሞ መተግበር። የተከለከለው ላይ ያቅምህን ራቅ አይደለም የተባለው ራቅ ነው የተከለከለውን ምን አድርጉ ራቅ ፍጹም መራቅ አለበት ይሄን ያክሉን ምናምን አይባልም። የተከለከለው ነገር ጁምለተን ወተፍሲለን ሙሉ በሙሉ መተው ግዴታ ስለሆነ መራቅ ግዴታ ስለሆነ ከተከለከለው ነገር ሙሉን መራቅ አለበት ግማሹም የተከለከለ ነው ሙሉም የተከለከለ ነው ሙሉ በሙሉ መከልከል አለበት ማለት ነው። በምንም ሁኔታ ይሁን ክልከላው አትበሉም ተብሎ ይሁን የቃል አታድርጉ ተብሎም ይሁን የተግባር
አትሁኑ ተብሎም ይሁንየታም ቢሆን ያንን ነገር ፍጹም መራቅ ነው ማለት ነው። ስራቅ ያንን ነገር ለማድረግ ሊጋብዙ የሚችሉ ነገሮችንም ጭምር አልመንህያት ወማ قد يؤدي اليها ወደዛ ሊያደርስ የሚችልው ነገርም ጭምር ነው የምንረቀው። ታዳ ያቅማችሁን አልተባለም። ያቅማችሁን ያልተባለበት ምክንያት የአምሩ ላይ ደግሞ የትዛዙ ላይ ደግሞ የታዘዛችሁትን ነገር ግዴታችን ምንድነው? አሁን በዚህ የخلቁ ግዴታ ምንድነው? የሰው ልጅ ግዴታው ፈቱ او ففعلوا فاتوا منه ما استطعتوا ياقماچሁን ስሩ። ያቅማችሁን ማለት ፍጹም መስራት የማትችሉበት ካቅማችሁ በላይ የሆነ ነገር እስካላጋጠመ ድረስ ወይም ከዛ በላይ ምንም ማድረግ እስከማትችሉ ድረስ አቅማችሁን ሟጣችሁ አድርጉት ማለት ነው። መስተጣዕቱም ማለት አቅማችሁን ሟጥ አድርጋችሁ ማለት በቃ ከዚህ በላይ ማድረግ አይችልም ሰውየው አደርጋለሁ ካለ ወይም ይሞታል ማለት ወይም ደግሞ ሲጀመር አይችልው በቃ ሰውየው ጁንስ ዘረጋ ቁመቱ እስከዚህ ከሆነ የሚደርሰው ይሄን መንካት አይችልም አይደለ አይችልም ምንም ሊያደርግ አይችልም ልክ እንደዛ ማለት ወይም ደግሞ ያንን ነገር ካደረገ ራሱ ሰውየው ሌላ አደጋ ላይ ራሱ ሊወድቅ ከሆነ እስቲጣዓ ማለት እሱ መስተጣዓቱን ያቅማችሁን ማለት እንዱ ቀላል ነገር በቃ ከሆነም እሰየው ካልሆነም ደሞ ብትተው ማለት አይደለም። ሙቱ ታድርገ አቅምህን ጨርሳል ከዚህ በላይ ምንም ማድረግ አትችልም የሚባልበት ደረጃ ላይ ማለት ነው እስትጣዓ። ስለዚህ የምትችሉትን ያክልስ አቅማችሁ ሙቱ ጥስል ከዛ በላይ ያው فتقوا ማስተጣዕቱም ያቅማችሁን ፍሩ ነው የተባለውና እዛ ጋር ያው ሰውየው ተገዶ ይቆማል ምንም ማድረግ አይችልም። إذن إهينا استطاع تزازو لأي أدرقو يتبالو نقر لأي يشالات جهتن تبالا الزالي قني يشالات جهتن التبالا متو مالت على مادرق مالت نوار سويو عندن نقر لالا مادرق يقلبت يأكم ياسفل لقوالي مياوت أقلبت هالو متاكم باور هالو اندي لالا مادرق منم يمتاكم نقر يلو أيا جهر منم يميادرقو نقر يلو ለመተው ጉልበታ ያስፈልገው ምወስደው ወይም በዘመነኛ ቋንቋ ምወስደው አክሽን የለም መተው ነው አለማድረግ ስለሆነ የታዘዘው ነገር ግን አድርግ ነውና የተባለው ምን ይፈልጋል መስራት ይፈልጋል። ስለዚህ መስራትና አለመስራት ነው። አለመስራት ምንም አይጠይቅም የሚጠይቀው ነገር የለም። ስለዚህ ሰውየው ኢማኑ ደካማ ሆኖ ነፍስያው አሸንፋው ሸይጣን አሸንፎት ካልሆነ በቀር የውስጥ ድክመቱስ ካልሆነ በቀር የተከለከለው ነገር ለመተው የሚጎለው ነገር የለም። ሁሉም ሰው እኩል የተከለከለው ነገር መተው ይችላል ግልጽ ነው አይደል? ሁሉም ሰው የተከለከለው ነገር እኩል መተው ይችላል። ማንም ሰው የታዘዘው ነገር ግን ሁሉም ሰው እኩል መስራት አይችልም። የሚችላል ጾም መጾም የሚችል ሰው አለ መጾም የማይችል ሰው ደግሞ ይኖራል። ሶላት ቁሞ መስገድ የሚችል ሰው አለ ቁሞ መስገድ የማይችል ሰው ደግሞ ይኖራል። ውዱ ማድረግ የሚችል ሰው ይኖራል ተይሙም ካልሆነ በቀር ውሃው መጠቀም ደግሞ የማይችል ሰው ይኖራል። ለምሳሌ ማለት ነው ወሃከዛ ሁሉም አህካሞች ላይ እንደዚህ ነው። የምትተገበር ነገር አድርጉኝ የሚል ነገር ነው። ስለዚህ አቅም ይፈልጋል ጉልበት ይፈልጋል ማድረግ ነው ስራ ነው። ስለዚህ ይሄንኛው ግን መተው ነው አለማድረግ ነው። ምንም የምታወጣው ነገር የለህም የምትጠየቅ ወጪ የለብህም ለማታ አያቻል ምንም የምትፈሰው ጉልበትም አሳብም የለም تقريبا ለዛ ነው። ሌላ ነብይ ሰለላሁ ዐለይሂ ወሰለም በክልከላ ነው የጀመሩት። አሁን እዚህ ላይ በክልከላ ነው የጀመሩት። የከለከልኳችሁን ተከልከሉ ያዘዝኳችሁን ያቅማችሁን ስሩ አይደለ? አሁን በክልከላ መጀመራቸውስ እንዴት ታዩታላችሁ? በክልከላ ቆይ ጀመሩበት የተከለከለን ነገር መተውና የታዘዘን ነገር መስራት የተኛው ይከብዳል? የተኛው ይከብዳል? የታዘዘን ነገር መስራት ነው የሚከብደው ወይስ የተከለከለን ነገር መተው ነው የሚከብደው? የታዘዘን መስራት ይከብዳል። خير እሺ ያ መተው ስለሆነ ይሄ መስራት ስለሆነ እሺ ሰው ልጅ ወደ ተጨባጩ ስንመጣ አብዛኛውን ጊዜ ያቅም ነገር ትተን ማለት ነው ያቅም ነገር ትተን የውስጡ የፍላጎቱን የስሜቱን ወደ ተጨባጩ ወርደን
የተከለከለን ነገር መተውና የታዘዘን ነገር መስራት የቱ ነው የበለጠ የሚከብደው? ሐራም አትብላ ብሎ አላህ ሲከለክል ሐራምን መብላት መከልከልና ሶላት ሲገዱ ብሎ አላህ ሲያዝ ሶላትን መስገድ ለሰው የቱ ነው የበለጠ የሚከብደው? የተከለከለውን ነገር መከልከል ይከብዳል። ጉልበት ከመፈለጋ አንጻር ወይም እስትጣዓን ከመፈለጋ አንጻር አይደለም። አሁን ከሰው ልጅ ስሜትና ከሰው ልጅ ባህሪ አንጻር የታዘዘውን አለማድረግ በጣም ከባድ ነው። የተከለከለውን አለመከልከል ግን ሁለተኛውን ደረጃ ነው የሚይዘው። ምክንያቱም የተከለከሉ ነገሮች ስሜት ናቸው፣ ሸሃዋ ናቸው የተከለከሉ ነገሮች። ስለዚህ ሰው ልጅ ደግሞ በሸሃዋው የመሸነፍ እንትኑ በጣም ከፍተኛ ነው፣ ይደክማል እዛ ላይ። የታዘዘውን ነገር አለማድረግ ግን እሱ ከበድ ያለ የሚቻለው ነገር ሲኖር ነው። እን ሶላት መስገድ ለምሳሌ ሐራም መብላትን ከመራቅ ጋር ብታወዳድሩት ሶላት ትልቅ ነገር ነው። ግን ሰው መስገድ ያን ያክል ላይ ከብደው ይችላል። ይሄ ነገር ሐራም ስለሆነ ተው ሲባል ግን ያንን ነገር ብዙ ሊከብደው ይችላል ማለት። ለዛማ ሲባል እርግጥ ይሄ ሙቃረና 100% እንድህ ነው ብለን እንደ ቃዒዳ እናስቀምጣው አይደለም በነገራችን ላይ። ምክንያቱም አንዳንዱ ሰው ደግሞ የታዘዘውን ነገር መስራት በጣም ቀሎት የተከለከለውን ነገር መከልከል ሊከብደው ይችላል። የተከለከለውን ነገር መከልከል ቀሎት ደግሞ ሰውየው የታዘዘውን ነገር መተግበር የሚከብደው ሰው ደግሞ ሊኖር ይችላል። ግልጽ ነው አይደል? ሰው ልጅ ይለያያል። ሶላት የሚገራለት ኢባዳ የሚገራለት ጾም የሚገራለት ከዛ በኋላ ግን የሰዎችን ስማታን ሳህመት ምናምን ብትለው ወሃን አትጠጣ ብትለው ይሞታል አይደል? ለምሳሌ ሰውየው ልክ ያን ያክል የሚከብደው ሰው ደግሞ ይኖራል። ግልጽ ነው ነገር። ስለዚህ አሁን እሱ የታዘዘውን መስራት አልከበደው፣ መስገድ መጾም አልከበደው፣ ኢባዳ ማድረጉ አልከበደው። hatta መስጠትም የማይቀለው ሰው አለ። ይሄም ቀሎት ግን ሰዎችን አትበድል ዝልም አትስራ ካልከው ግን በቃ ይሄ ምንም በምንም አይነት መልክ መተው የማይችል አይነት ሆኖ ታገኘዋለህ። አንዳንዱ ደግሞ ሐራም ነገር በራሱ ይርቃል፣ ኢባዳ አድርገ የተባለው ግን ሶላቱ ራሱ እየከበደው የግዱን የሚሰግድ ደግሞ ልታገኝ ትችላለህ። አንጻራዊ ነው ማለት ነው ስናወዳድር ራሱ እንጂ ከሰው ለሰው ራሱ ይለያል። ግን አላህ ሱብሃነሁ ወተዓላ ሰው ልጅ ለመጀመሪያ ጊዜ ተዛዙ የአላህን ተዛዝ የጣሰበት ራሱ አታድርግ የተባለውን ነገር በማድረግ ነው እንጂ አድርግ የተባለን ነገር በማድረግ አይደለም። ማለት አደም አለይሂ ሰላም የአላህ ሱብሃነሁ ወተዓላ ምርጥ ሰው ናቸው ነብዩላህ አደም። እሳቸው ምንድነው አድርግ የተባለው? አድርግ የተባሉትን ሳያድርጉ አልቀሩም አይደለ? አታድርግ ግን ተባሉ። አታድርግ የተባሉት ነገርን የወደቁበት ማለት የፈተናውን የወደቁበት ማለት ነው። ኢብሊስ ግን አድርግ የተባለውን ነው አላደርግም ያለው። አድርግ የተባለውን አላደርግም ማለትና አታድርግ የተባለውን ማድረግ ሁለቱ ይለያያል ማለት ከሆነ አንግሊዩትና ማለት ነው። ምክንያቱም የታዘዙትን አለማድረግ ማለት ትዕዛዝ አለመፈጸም ነው አይደል? ትዕዛዝ አለማንሳት። ያንን ትዕዛዝ ላለማንሳት ሸህዋ ያን ያክል ስሜት ያን ያክል ፍላጎት ያን ያክል የሚያስቸግር ነገር ላይኖር ይችላል። የኢማኑ ድክመት ሰውየው መናጥነቱ መጥፎነቱ ለአላህ ታዛዥ ለመሆኑ እኮ ነው የሚሆነው አይደለ? ስለዛ አታድርግ የተባለው ነገር ግን ስሜትህን ተቆጣጠር ፍላጎትህን ገድብ ነው እየተባለ ያለው። ክልከላ ማለት ምን ማለት ነው? ስሜትህን ገድብ ነው፣ ፍላጎትህን ቀንስ ነው። ይህን አያችኋል? ስለዛ እዚህ ላይ ሰው ልጅ የመሸነፍ እንትኑ ከፍተኛ ይሆናል ማለት። ስለዛ በሻህዋ ወንጀል የሰራ ሰው መመለሻው ይከጀልለታል ይባላል። ይው አደም እኮ ያን ወንጀል ከሰሩ በኋላ ትልቅ ሰው መሆናቸውን አላህ ثم اجتباه ربه ነው የሚለው። አላህ ምርጥ ፍጡር አደረጋቸው መረጣቸው ነው የሚለው። ያንኛው ግን አላደርግም ያለው በሹብሃ ነው ተብሏል። አስሉ መነሻውና ሹብሃ ሆኖበት ደግሞ እሱ መመለሻ የለውም የተባለው ለዚህ ነው ነው። ኢዘን የሁሉ መደጋ ነው ስገድ ተብሎ ሶላት አልሰግድም ብሎ ሶላትን ካልሰገደ እኮ ይሄ ነገር እስከ ምን ሊያደርስ ይችላል? እስከ ኩፍር ከእስላም እስከ መውጣት
ሊያደርስ ይችላል አይደል? አዎ። ዘካናል ሰጥም ምልክ ሆነ ሲጀመር አይመለከተኝም የሚል ደረጃ ደርሶኮ ከሆነ ሰውየው ይሄን የሚለው ከእስላሙና እስከማውጣት ሊደርስ ይችላል። ግን አታድርግ የተባለውን ኸምራ ተጠጣ የተባለውን እንዲህ አታድርግ የተባለውን ግን ተሸንፎ በማድረጉ ከእስላም አይወጣም ነው ይሄ። ይበቃልኛል እስካላለ ድረስ። ስለዚህ ልዩነቶች ይኖራሉ ማለት ነው በአንጻር። ግን ይሄም ስንል የተከለከለው ራሱ ደግሞ ጭራሹኑ ከአላህ ረህመት ሙሉ የሚያባር ደረጃ ሊያደርስ ይችላል። ስለዚህ አደጋ አለው ማለት ነው። ምክንያቱም ወንጀሎችም እኩል አይደሉም፣ ትዕዛዛቶችም እኩል እንዳልሆኑ ሁሉ አላህ ሱብሃነሁ ወተዓላ ሲያዝ መልእክተኛው ሰለላሁ ዐለይሂ ወሰለም ሲያዙ ዋጅብ ግዴታ መቅረት የሌለበት ሆኖ በዋጅብ ደረጃ የታዘዙ ትዕዛዛቶች ይኖራሉ። መንዱብ የሆኑ ደግሞ እንዲህ ብታደርጉ ለእናንተ የተሻለ አጅር ከፍላችኋለሁ ተብሎ የታዘዙ አሉ። ሱና ነብይ ሰለላሁ ዐለይሂ ወሰለም በቋሚ የሰሯቸው ደግሞ ብትሰሩ ይሻላችኋል የተባለ ሱና ደግሞ ወደ አላህ መቃረቢያ አሉ። ስለዚህ ሱናው ራሱ ሁለት አይነት አለው ማለት ነው። ትዕዛዝ ውስጥ ነው የሚገባው ይሄ ሁላ ያዘዝኳችሁ ያለው ውስጥ ማለት ነው። እንደገና ደግሞ እንዱሁ ሰዎች ያው ማድረግም መተውም የሚችሉት ነገር ይኖራል አይደል? ከዛ ደግሞ ክልከላው ጋር ስንመጣ ሐራም ፍጹም አታድርጉ ተብሎ የተቀመጠ አለ። ከዛ ደግሞ ይሄን ባታደርጉት ይሻላል በሚል የተቀመጠ ደግሞ ይኖራል። በከራሃ የምንለው ነገር አለ። ከዛ ደግሞ ወረድ ይያለ ይሄዳል እሱ። ከዛ የሚቻል ነገር ወደ መሆን ይመጣና እዛ ጋር ይገናኛሉ ማለት ነው። የከለከልኳችሁን ተከልከሉ ስሉ ሐራሙንም በጣም ሐራም የሆነውን ከሐራም ለምሳሌ ትልቁ ከዒባዳ አንጻርና ከኢማን አንጻር ስትመለከት ሽርክ ወይም ኩፍር ቢላሂ ተዓላ ከዚህ በላይ የገዘፈና በጣም አደገኛ የሆነ ወንጀል የለም። ከዛ ያለ ይቀንሳል ደረጃው ማለት ነው። ወንጀሉ እርስ በርስ ሲነጻጸር ማለት ነው እንጂ ወንጀል ትንሽ የለውም። ሂዱ ትንሿም ልታጠፋ ትችላለች። እንትኑም ደግሞ ለምሳሌ በሙዓመላ በኩል የተከለከሉት ደግሞ አሉ። ትልቁና በጣም አደገኛው አላህ ሱብሃነሁ ወተዓላ ያን ያክል በምንም አይነት ወንጀል ላይ ዛቻ ያላስቀመጠበት ከባዱ ደግሞ ሪባ መብላት አለ። ከዛ እያለ ሁለተኛ ደግሞ ዝቅዝቅ እያለ ደግሞ እስከ ትናንሽ ወንጀሎች ይወርዳል ማለት ነው። የተከለከሉ ነገሮችንም ስንመለከት ወሐከዛ ከትዕዛዝ አንጻር ደግሞ ስንመጣ በአላህ ማመን ተውሂድ ነው። አላህን በብቸኝነት ማምለክ ዒባዳ ከምንለው ከትልቁ ርዕስ ይጀምራል። ወደ ታች ደግሞ እያለ ሶላት አለ። ከሶላት በላይ ትልቅ ዒባዳ ተብሎ ሰውየው ፍጹም ልተወው የማይገባ ችላ ሊለው የማይገባ ነገር የለም። ከዛ እያለ ደግሞ ወደ ሱናዎቹም ይሄድ። ስለዛ ነቢ ሰለላሁ ዐለይሂ ወሰለም ግን የከለከልኳችሁን ተከልከሉ ስሉ አሁን ምንድን ነው የምናደርገው? ይሄ ከራሃ ስለሆነ ይሄ ሐራም ስለሆነ ይሄ እንደዚህ ስለሆነ ብለን ወንጀሎቹን የማነጻጸር ጉዳይ ውስጥ አይገባም። ተው አሉ አይደለ? መተው አለቀ። መተው ምንድነው እሱ ዝርዝሩ? ሰውየው ከወደቀ እንዲህ አይነት ነገር የተከለከለው ውስጥ ከወደቀ እንደ ወንጀሉ ምን ያክል ነው ይሄ ነገር ለምለው ነው እንጂ ያንኛው አህካሞቹ የሚቀመጡት መከልከል ትንሽ ነው ትልቅ ነው አትል። የተፈለገው አላህን መታዘዝ ነው፣ መልእክተኛውን መታዘዝ ነው የተፈለገው። በትልቁም በትንሹ ነው የምትከለከለው። የታዘዘው ጋም ስንመጣ ሱናውንም ዋጅቡንም መንዱቡንም ሁሉንም መስራት የቻልከው። መለያየቱ ከምን አንጻር ነው? ግዴታ የሆነው መቅረት ስለማይችል ስለሚያስጠይቅ፣ ከዛ ውጭ ያለው ግን ብትተወው ወንጀለኛ ስለማትሆን፣ ለዚህ ነው መለያየቱ ያስፈለገው እንጂ ሙጥለቀን ለመልእክተኛው ሰለላሁ ዐለይሂ ወሰለም መታዘዝ ለአላህ መታዘዝ ከምለው አንጻር ነው የምንተገብረው ማለት ነው። ታዲያ ይሄ ሁለት ነገር አለ በዚህ ሐዲስ ውስጥ። ሶስተኛ ነገር አለ ደግሞ ቃል በቃል ባይነገርም። ምንድነው ሶስተኛው ነገር? የተተወ ነገር አድርጉም ያልተባለ አታድርጉም ያልተባለ ነገር አለ። አድርጉም ሳልላችሁ አታድርጉም ሳልላችሁ የተውኳችሁን ነገር ደግሞ ዝም ብላችሁ ነው አይደለም እንችላለን አንችልም የሚል ጥያቄ ውስጥ አትግቡ ነው ይሄ ሐዲስ። ሐዲሶች የራሳቸው ሰበብ ይኖራቸዋል። ሰበብ ውሩዲል ሐዲስ ይባላል። ቁርአን ላይ ሰበቡ ኑዙሊል አያ ይባላል። ይሄ አያ የወረደበት ሰበብ ይባላል አይደል? ሐዲሱ ላይ ደግሞ ሰበብ ውሩዲል
ሐዲስ ሐዲሱ የተነገረበት ምክንያት ይባላል። ሁሉም ሐዲስ ምክንያት አለው ባንልም አንዳንዱ ሐዲሶች ምክንያት አላቸው። ይሄ ሐዲስ የተባለበት ምክንያት ነብያችን ሰለላሁ ዐለይሂ ወሰለም ትዛዝ ያዛሉ። ሲያዙ ጥያቄ ይቀር አላህ ሐጅን በእናንተ ላይ ግዴታ አድርጓል ስለዛ ሐጅ አድርጓል። አንዱ ሰው ምን ይመል ጥያቄ ጠየቀ። አኩል ዓምን ያ ረሱላህ አላቸው። በየአመቱ ነው ወይ አላቸው። ከዛ ከፋቸው መልእክተኛው መጠየቅ አልነበረበትም። ይሄ ሰው አድርጉ ነው አይደል ተባለው። አተደረገ አንድ ጊዜም ከተደረገ በቂ ነው አይደል ማድረግ ነው። ሁለት ጊዜ ሶስት ጊዜ አስር ጊዜ ወይም በየአመቱማ ቢሆን ኖሮ ያው በዚህ መልክ ተግብሩ ተብሎ ይነገር ነበር። በዛ መልክ አልተነገረም አይደል። ምን አፈላፈለው ሰውዬው። አሁን ጠየቀ እሳቸው አሁን መልስ መስጠት አልፈለጉም። ደግሞ ሲጠይቅ لو قلت نعم አው ብል ይወጭባችኋል ደግሞ አትችሉት። በየአመቱ ሐጅ ማድረግ የሚችል ሰው አለ? አይችልም። ሰው ትንሽ ሰው ሊችል ይችላል። የሚችለው ሰው ግን ከጠቃላይ ሐጅ ከሚወጭበት ሰው 0%ም ላይሆን ይችላልና ይሄን ያክል ቁጥር ላይሆን ይችላል። ስለዚህ አትችሉትም አሉ። አው ብል ይወጭባችኋል ደግሞ አትችሉትም አሉ ነብይ ሰለላሁ ዐለይሂ ወሰለም። የከለከልኳችሁን ነገር ተከልከሉ፣ ያዘዝኳችሁን ነገር ያቻላችሁትን ስሩ፣ ጥያቄ አታብዙ። ፈኢነማ አህለከ ለዚነ ሚን ቀብሊኩም ሂኖ ሐዲስ ከናንተ በፊት የነበሩ ሰዎች የጠፉታል ማለት ነብያቶች የተላኩባቸው ህዝቦች ማለት እንግዲህ ከኑህ ከተላኩባቸው ህዝቦች ጀምሮ እነ ኢብራሂምም ሌሎችም እና ሉጥም የተላኩባቸው እና ሹዓይብም ሌሎችም እና ሙሳም የተላኩባቸው ማለት ነው። ወይም ደግሞ በኒ እስራኤሎች ወይም ደግሞ አህለል ኪታብ አይሁድና ነሳራዎች ማለት ነው። እነሱ እኮ የጠፉት ከአላህ መንገድ የወጡትና ከጀሃነም ሰዎች የሆኑበት እኮ ያጠፋቸው ነገር ምን መሰላችሁ አሉ። ከሰረቱ መሳኢልህም ጥያቄ ማብዛታቸው ነው አሉ። አንዳንድ ጊዜ ጥያቄ የሚያበዛ ሰው የተግባር ሰው ላይሆን ይችላል ብላችሁ ሰርት ጥያቄ የሚያበዛ ሰው አስሉ እንዱ እንደ በግርድፉ ምን ማለት ነው የሥራ ሰው አይደለም ማለት። ምክንያቱም የሥራ ሰው ሥራ የተባለውን ይሰራል፣ ተው የተባለውን ይተዋል፣ አለቀ። ይሄ ነው ከቁም ነገር። ይሄ ከቁም ነገር እየዘለለ ነው ያለው ሰውዬ። እንደዚህ ነው በዚህ ገባ በዚህ طالب العلم ከሆነ እየቀራ ያለ ሰው ከሆነ መማር ከሆነ ጉዳዩ ችግር የለው ይጠይቅ። እሱ ራሱ ግን መብዛት የለበትም ይላሉ ዑለማዎች። ለዛ ኢፍትራዱል መሳኢል እንዲህ ቢሆን እንደዚህ ሆኖ እንደ ከተከሰተ ምባሉ ኢፍትራዱል መሳኢል ምባል አለ። ያ ለምሳሌ ማብዛቱ መስአላን ከማብራራት አንጻር እንጂ ጥሩ አይደለም ይባል። የሆነውንም ያልሆነውንም ያልተከሰተን ክስተት ሁላ እንደ ቢሆን ብሎ መጠየቅ ሰውየው ያጋጠመውን ችግር ሲደርስበት ሁኔታዎቹ ሲያጋጥሙት ነው እንጂ መጠየቅ ያለበት እንዲህ አይነት ዝም ብሎ ጥያቄ እየፈጠረ መጠየቅ ለምሳሌ ክልክል ነው። ክልክል ነው። እርግማን ሁላ እኮ ነው ዛቻ ሁላ እኮ ነው ያለበት ወንጀል ነው ማለት ነው። ከከባኢረ ዝኑብ ውስጥ ሁላ ይገባል ማለት ነው። ዛቻ ያለበት ነገር ማለት ትላልቅ ወንጀል ውስጥ ስለሚመደብ ታዲያ ያጠፋቸው ከስረቱ መሳኢልህም ጥያቄ ማብዛታቸው ነው አሉ። ጥያቄም ሲያበዙ ደግሞ ያው ጥያቄ ከተጠየቀ መልስ መምጣቱ አይቀርም አይደለ? ያ ነው የሚሆነው። ያ ሲሆን ደግሞ اختلافهم على انبيائهم በነብያቶቻቸው ላይ خلاف መፍጠራቸው ነው። ይሄ እንዴት ይሆናል? ይሄ አይሆንም፣ ይሄን እናደርጋለን፣ ይሄን እናደርግም የሚል ነገር ውስጥ መግባታቸው ነው። አሁን حتى ሰውየው ሐጅ በየአመቱ ነው ወይ ብሎ ጠየቀ የተባለበት ላይ ለምሳሌ ነብይ ሰለላሁ ዐለይሂ ወሰለም ሌላ የተናገሩት አላቸው። ከሙእሚኖች ውስጥ መጥፎ ሰው እርከ ሰው ልጅ ከባሮች ውስጥ አላህ ዘንድ መጥፎ ሰው ማለት አለ ሰዎች ላይ ክልክል ያልተደረገ ነገር ወይም ግዴታ ያልተደረገ ነገር በሱ ጥያቄ ምክንያት ሰዎች ላይ ግዴታ ከተጣለ ወይም ደግሞ ሰዎች የማይጠየቁበት የነበረን ነገር በቃ ይሄን አታድርጉት ተብሎ በሱ ጥያቄ ምክንያት ሰዎች ላይ ክልከላ የመጣ ሰው ይሄ ሰው ትልቅ ወንጀለኛ ማለት እሱ ነው አላህ ዘንድ። ምክንያቱም አላህ ለባሮቹ በግዴታ ደረጃ እንድትተገብሩ የፈለገውን ነገር አስቀምጧል። ያቺን በቃ ያቅማቸው መስራት እዛው ላይ አይስነፉ ብቻ ያቺኑን እንዳያጓድሏት ብቻ
የከለከለው ነገር ደግሞ አን ወቀድ ፈሰለ ለኩም ማ ሐራም አለይኩም حرام ያደረገባችሁን ነገር ዝርዝር አድርጎ አስቀምጦታል ነው ተቀምጧል አለቀ ከዛ ውጪ ያለውስ ከዛ ውጪ ያለው ደግሞ ያው አላህ ረስቶ አይደለም ሌላ ሐዲስ ይመጣል ይሄን የሚያብራራ ኢንሻአላህ እንቀራለን አላህ ረስቶ አይደለም የሚተወው ያወቀ ነው ለናንተ እዝነት አዝኖላችሁ ነው ረህመተን ቢኩም ነገራቶችን የተወውና ያንን አትፈላፈሉ በቃ እናንተ ግዴታ የተደረገውን ግልጹን ስሩ ክልክል የተደረገውን ራቁ አለቀ ሌላው ስለዚህ ሶስት ነገሮች አሉ ግልጽ የሆነ የታዘዙ ነገሮች አሉ መተግበር የተከለከሉ ነገሮች አሉ ፍጹም መከልከል ከነ ሰበቦቻቸው ወደዛ ከመያደርሱት ነገርም ጭምር የታዘዘውን ነገር ደግሞ ያንን ለመስራት የሚያስፈልገውንም ነገር ጭምር በግዴታ ደረጃ መተግበር ነው ከዛ ውጪ ግን ይሄ ነው ተብሎ ያልተመደበው ነገር ዝም ብለህ አደብ ይዘህ መስራት ሹብሃ ከሆነብህ ካጠራጠረ ምን ማድረግ እንዳለብህ ተነግሯል ደም አንዳንዱ ነገር ግዴታም ነው ተብሎም ሳይታዘዝ አድርጉም ያልተባለ ተውትም ያልተባለ ሐራም ነው ሐላል ነው ያልተባለ ነገር ያጋጥማል አይደል አብዛኛው ነገር ይሄ ነው እሱን ዝም ብላችሁ ሄዱበት ነው ግን አንዳንዱ ነገር ይሄ ነገር የተከለከለ ይሁን እንዴ ብሎ ቀልብህ ላይ ከመጣብህ ሸርዑ ምንድነው ያዘዘው ነገር فمن اتقى الشبهات ባለፈው ሐዲስ ቀርተናል ትዝ ካላችሁ فمن اتقى الشبهات فقد استبرا لدينه وعرضه ሹብሃ የሆነበትን ነገር መራቅ ነው የሙእሚን ባህሪ ይሄ መተው እነዚህ ሶስት ነገሮች በጣም መሰረታዊ ነገሮች ናቸው አላህ Subhanahu Wa Ta'ala ያዘዛቸውን ነገሮች መተግበር አቅም እስከፈቀደ ድረስ አላህ የከለከላቸውን ነገር ደግሞ ይሄን ያክሉን ሳይባል ሙሉ በሙሉ መከልከል ከዛ ውጪ ያለውን ነገር ግን አለመፈላፈልና ነገር አለመጫር ይሄ መሰረታዊ አስተምህሮ ነው ማለት ነው ዑቡድያ አላህን መገዛት ሙስሊም መሆን የምንለው ነገር ሁለት ገጽታ ነው ያለው ማለት ነው በዚህ ሐዲስ መሰረት አንደኛው ገጽታው ትእዛዛቶቹ ነው አላህ ያዘዛቸው ነገሮች የአቂዳ መስአላዎች ሊሆኑ ይችላሉ በአላህ ማመን የቀልብ ጉዳዮች ሊሆኑ ይችላሉ እንደ ኢኽላስ የቂን በአላህን መውደድ መልእክተኛውን መውደድ አላህ የሚጠላውን ነገር መጥላት አላህ የሚወደውን ነገር መውደድ የአላህን ሰዎች መውደድ የአላህን ጠላቶች መጥላት እንዴ የምንላቸው ነገሮች ሊሆኑ ይችላሉ በሌላ በኩል ደግሞ በአካል የሚተገበሩም በሚላስም በአካልም ሊሆኑ ይችላሉ እንደ ሶላት እንደ ሲያም እንደ ሐጅ እንደ ዘካ ደግሞ በገንዘብም ጭምር የሚተገበር ደግሞ እንደ ዘካ እንደ ሰደቃ መሰል ነገሮች ሁሉም እዚህ ትዛዛቶች ውስጥ ይገባሉ አንዱ ገጽታ ይሄ ነው ወኢላኺ ሌላ ደግሞ በክልከላ ደረጃ ያሉት ደግሞ ከቅድም እንዳልኳችሁ ከሽርክ ጀምሮ በአላህ ላይ ማጋራት ከአላህ ውጪ ሌላን አካል ማምለክ ከአላህ ውጪ ያለን አካል ታሳቢ ማድረግ ሪያም ሊሆን ይችላል እያለ ከዛ ደግሞ ወደ ሙዓመላው ስንመጣ አላህ የከለከላቸው ሙዓመላዎች አሉ አላህ ሪባን ከልክሏል በጽኑ በጣም በከባዱ ዛቻ ያኔ አክል የተዛተበት ነገር እስከሌለ ድረስ የሰው ገንዘብን በባጥል መብላት አላህ ከልክሏል ሰዎችን አሞኝቶ መብላት ክልክል ነው ሰዎችን መዝረፍ ክልክል ነው መስረቅ ክልክል ነው ወይ ለአኺሪ እንደ ጸባይ እንደ ባህሪ ደግሞ እንደ አኽላቅ ውነት መናገር ታዟል ሐቀኛ መሆን ማለት ነው ሷዲቅ መሆን ታዟል ለምሳሌ በተቃራኒው ደግሞ መዋሸት ተከልክሏል እንደ ባህሪም ሐሲድ መሆን ተከልክሏል ለሙእሚን የምትወደው ነገር መውደድ ደግሞ ታዟል ሰዎችን መሐሰድ መንፈግ ይሄ ተከልክሏል እንደ ጸባይም እንደ አኽላቅም ስናየው የታዘዙ ነገሮች አሉ የተከለከሉ ነገሮች አሉ ማለት ነው እነዛ የተከለከሉ ነገሮች ሙሉ በሙሉ መተው ስንል የግድ ዝሙትና ሪባውና ወይም ደግሞ ኸምር መጠጣቱ ላይ ብቻ አንቆምም ማለት ነው የቀልብ ስራ ሆኖ የታዘዙ የተከለከሉ አሉ የአቂዳ ጉዳይ ሆኖ የተከለከሉ የታዘዙ ነገሮች አሉ ዒባዳ ደግሞ ሆኖ የታዘዙ ነገሮች አሉ ያ ማለት በተቃራኒው ደግሞ ክልከላም አለ ዒባዳም ውስጥ ሶላት መስገድ ሲታዘዙ እኮ በተቃራኒው ሶላትን መተው ክልክል ነው ማለት ነው አይደል ክልክል ነው ማለት ነው በሙዓመላ ውስጥም ስንመጣ ዝሙት የተከለከለ ነው ማግባት ግን ተፈቅዷል ታዟልም ጭምር እንደ ሁኔታው እንደ ሰውየው ስራ መስራት ታዟል ተፈቅዷልም ከዛ ግን ይሄን አታድርጉ ተብሎ ደግሞ እዛው ውስጥ የተከለከሉ ነገሮች
አሉ ማለት ነው። በምን መልኩ ነው የምትከስበው የሚለው ነገር ከሰዎች በምን ሁኔታ ነው አብርሃም የምትኗኗረው ሰዎች ጋር የሚለው ነገር ወይላ اخره። ስለዚህ አጠቃላይ የተከለከሉ ነገሮችን መከልከል የታዘዘውን ነገር መተግበር የሚለው ነገር ሁለቱ የሸርዑ ገጽታዎች ናቸው ማለት ነው። አላህ Subhanahu Wa Ta'ala መፍራት የሚባለው ይሄ ሁለት ገጽታ ነው የሚኖረው ሁልጊዜ። አላህን የምትፈራው ምን አድርገህ ነው? ያዘዘህን ትተገብራለህ፣ የከለከለህን ትከለከላለህ። ሱና ነብዩ ሰለላሁ ዐለይሂ ወሰለም መከልከልም በዚሁ ሚዛን ነው የሚቀመጠው። መልእክተኛው ሰለላሁ ዐለይሂ ወሰለም የሰሩትን ሱናቸውን መከተል፣ እሳቸው ደግሞ የጠሉትን ነገር ወይም የከለከሉትን ነገር መከልከል ሆነ ማለት ነው። ወይላ اخره በአጠቃላይ ተቅዋላህ በዚህ ነው የሚረጋገጠው። ዑቡድየቱላህ አልዑቡድየቱ ሊላህ ለአላህ ትክክለኛ ባሪያ መሆን የምንለው ነገር በዚህ ነው የሚረጋገጠው። ዒባዳ የምንለው ነገር በዚህ ነው የሚረጋገጠው። ተውሂድ የምንለው ነገር በዚህ ነው የሚረጋገጠው። ሙዓመላ ላይ ጥሩ ሰው መሆን የሚባለውም ነገር በዚሁ ነው። አጠቃላይ ዲኑ እንዴት እንተገብረዋለን የሚለውን ግልጽ አድርጎ የሚያሳየን ሚዛን ነው ማለት ነው። ይሄ ሐዲስ ግልጽ ነው። ኺላፍ መጥፎ ነው የሚል ነገር ያስተምረናል። ለምሳሌ አያችሁ አይደል? ኺላፍ መኸላለፍ አለመስማማት መጥፎ ነው፣ አደጋ ነው። እነዛ ህዝቦች የጠፉበት ነገር ነው። ትጠፋላችሁ እንዳትኸለፉ እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም እየዛቱ ነው ያሉ። አደጋ ነው ማለት ሙስሊሙን ከመኸላለፍ በላይ የሚጎዳው ነገርም የለም፣ የጎዳውም ነገርም የለም እስካሁንም። ወደፊትም ይሄው ነው ጉዳቱ ዋናው ማለት። ይሄን ነገር ልብ ልንለው ይገባል። የታዘዘውም ነገር የተከለከለውም ነገር የዲኑ ገጽታ ናቸው። ሁለት እነዚህ ሁለቱ ገጽታዎች ናቸው። ሰውየው ለአላህ Subhanahu Wa Ta'ala ታዟል፣ ለአላህ Subhanahu Wa Ta'ala ተሰጥቷል፣ ሙስሊም ሆኗል፣ ሸርዑን ተግብሯል፣ መልእክተኛውንም ተከትሏል፣ እንዲህ አርጓል፣ አላደረገም የሚባለው በዚህ ላይ ቆሞ ነው ማለት ነው። ስለዚህ እንደ ሚዛን ነው የምናየው ያልኩት ለዛ ነው። ይህን ስንል የታዘዘው ነገርና የተከለከለው ነገር ስንል ግን ዒባዳንም አቂዳንም ሙዓመላትንም አኽላቅንም ሁሉንም ያካተተ ነው ማለት ነው። በዚህ ሁላ የታዘዙ ትእዛዞች ስላሉ፣ በተቃራኒው ደግሞ በአቂዳ ጉዳይም በዒባዳ ጉዳይም በአኽላቅ ጉዳይም በሙዓመላ ጉዳይም ሙዓመላ ስንል በገንዘብ ጋርም ሊሆን ይችላል፣ ከገንዘብ ጋር በተያያዘ ሊሆን ይችላል፣ ከሌላም ከጋብቻም ከምንም ጋር የተያያዘ ሊሆን ይችላል። ከጉርብትናም ጋር ሁላ እኮ የተያያዘ ይሆናል እኮ አይደለ? ስለዚህ ከዛ አንጻር ከገንዘብ ጋር ግንኙነት ያለው ይሁን ከገንዘብ ጋር ግንኙነት የሌለው ይሁን የተከለከሉ ነገሮች ደግሞ አሉ ማለት ነው። እነዛን ነገሮች ፍጹም መከልከል ሰውየው የተከለከለውን ነገር وقد فصل لكم ما حرم عليكم የተከለከላችሁን ነገር ለመከልከል የሚቸግራችሁ ነገር የለም፣ ግልጽ አድርጎ ቆጥሮ አስቀምጦላችኋልና አላህ ይላል ቁርአኑ። ግን ምን ይላል? ኢላ መጥሪርቱም የተገደዳችሁ ነገር አስገዳጅ ሁኔታ ገጥሟችሁ ካልሆነ በቀር ይላል። አስገዳጅ ሁኔታ ሲገጥመው የተከለከለው ነገር የተፈቀደ የሚሆንበት ሁኔታ ይኖራል። ለምሳሌ ሰውየው ኢዛ ካና ሙጥራን ወአሽረፈ አለል ሀላክ ልጠፋ ልሞት ካለ ሰውየው እንዳይሞት ያው የተከለከለውን በክት መብላት ተፈቀደለት እንላለን አይደለ? በዛችው መጠን ለዛችው ቅጽበት እንዳይሞት ብቻ ጊዜ ለማግኘት ስባል ለምሳሌ የተፈቀደለት ሁኔታ ይኖራል። ወሃከዛ ግን ሁልጊዜ ሰውየው የታዘዘውን ነገር እርግፍ አድርጎ ከተወ የታዘዙትን ነገር መተው በራሱ ክልክል ነው አይደለ? ወንጀል ነው። ያቅማችሁን አድርጉ ተብሏል። ከአቅሙ በላይ እስካልሆነበት ድረስ የማድረግ ግዴታ አለበት። መተው ያስጠይቀዋል ማለት ነው፣ ወንጀል ይሆንበታል ማለት ነው። እርግፍ አድርጎ ደግሞ የምተው ከሆነ እርግፍ አድርጎ መተው ማለት ጭራሽ ደንታ አለመስጠት ማለት፣ ቦታ አለመስጠት ማለት። መተው ምንም እስከማይመስለው ድረስ እርግፍ አድርጎ ከተወ አይወጅብብኝም አይመለከተኝም የሚል ያክል ደረጃ የደረሰ ከሆነ የመተው መጠን በምላሱ አይመለከተኝም ባይልም አይመለከተኝም ባይ ነውና ይሄ ሰው ሐታ ከእስላም ሊያወጣው ይችላል የሚል መስአላ አለ። በተቃራኒው ደግሞ የተከለከለውን ነገር ፍጹም ተከልከል ተብሏል፣ ከዛ ጋር የሚያገናኝህንም ነገር ጭምር ተከልከል ነው የተባለው አይደለ? ከርቀት ነው ራሱን መጠበቅ ያለበት። ከዛ ቀርቦ ከዛም አልፎም ሲያበቃ ወንጀሉም ውስጥ ገባ ሰራ፣ ያንን ደግሞ እንዳው ምን አለብኝ ብሎ እንደተፈቀደለት
ሆን ብሎ ዳው ሙቆኛል ጣፍጦኛል ይያለ በዛው የሚቀጥልበት ከሆነ ይሄም ይፈቀድልኛል ክልከላውን እኔ አልታዘዝም ለአላህ ብሎ በመላሱ ባይናገርም በተግባሩ ልክ እንደዛ ያለ ሰው የሚያደርግ ያክል ካደረገ አሁንም ጉዳዩ ወዴት ሊደርስ ይችላል ማለት ነው። ጭራሹኑ ሰውዬው ይሄም አምኗል ምኑን ይባላል ምኑን ነው ያመነው ምኑን ነው የሰለመው ተብሎ ከእስላም ሁላ እስከ ማውጣት የሚደርስበት እስትህላሉል ሐራም ሐራምን ሐላል ይሆንልኛል ብሎ የማሰብ ደረጃ የሚያደርሰው ሁኔታ ሊኖር ይችላል። ስለዚህ ነው ከሩቅ መሸሹ ከሩቅ መጠንቀቁ የተነገረው ማለት ነው። ኢዘን አላህ Subhanahu Wa Ta'ala በጣም አዛኝ መሆኑን ደሞ እዚህ ውስጥ እንመለከታለን የታዘዛችሁትን ነገር በቃ ያቅማችሁን አድርጉ ግድ ነገራቶችን አትፈላፈሉ ሆነ አይደል ይሄ ቁራሃ ነው አይደል ለባሮቹ አላህ Subhanahu Wa Ta'ala አዝኖ ነውና ሁሉንም ነገር ዝርዝር አድርጎ ያላስቀመጠው እያንዳንዱን ነገር ዝርዝር አድርጎ ቢያስቀምጥ ኖሮ ሰው ልጅ አይችልውማ አላህ ያዘዛቸው ነገሮች ትንሽ ናቸው የከለከላቸው ነገሮች ደግሞ ትንሽ ናቸው አይደለ እቺው ትንሿ መች ተሰራች እቺው ትንሿ መች ተተወችን ምን ጥያቄው እዚህ ላይ አያችሁ አይደለ ሰው አሁን ይሄ ነገር ይያለ ብዙ ነገሩን እንዴት ነው ይያለ ይሆናል አይሆንም ሸሩ ይሄን አዟል አላዘዘም ይፈቅዳል አይፈቅድም ነው አይደለ ጥያቄ ላይ ነው ያለው ሲጀመር በግልጽ ተነግሮ ይሄን አድርግ ተብሎ በግዴታ የተጣለበትን በአግባቡ ተወጥቷል ወይ ትልቁ ጥያቄ ይሄ ነው የምትጠየቀው የተፈለገው እሱ ስለሆነ በግልጽ ይሄን ተከልከሉ ተብሎ የተከለከለው ነገር ተተቷል ወይ በአግባቡ መተው ባለበት ልክ ተተቷል ወይ ይሄ ነው ግን ጥያቄው የታዘዘችው ነገር ትንሽ ሆና ያለች አብዛኛው ሰው አይተገብርም የተከለከለው ነገር ደግሞ ትንሽ ሆኖ ያለ አብዛኛው ሰው ደግሞ አይከለከልም ሙስሊም ሆኖ ሶላት የማይሰግድ ሰው አለ ይል በጣም ብዙ ነው አያችሁ አይደል በጣም ብዙ ነው ከሶላት በላይ ትልቁ ነው የታዘዘ ነገር አለ ይልም ግን ሶላት ደግሞ ብዙ አይደለም ትንሽ ናት አምስት ጊዜ ናት የምትሰገደው ጁን በጣም ትንሽ ደቂቃ እንደውም አሁን ስንሰግድ ያንገገን አይደል ምን ሰግደት በቃ ቶሎ ቆም ልቅ ምትል ይሄም ሆኖ ግን ይሄው ቸገረ ማይሰግድ ሞላ የምሰግደውም ደግሞ መስገድ ባለበት ልክ እየሰገደ ነው ወላሁ አለ ሶላታችን እኮ አንዳንዴ እኮ ካንጀት እኮ ሁላ አይመስልም ካንገት በላይ ምን ተገብራት ይመስላል ይችላል ሪባ ምበላ ሰው አለ ይል ሙስሊም ማይበላ አለ እንዴ ነው እንጂ የሚባለው የሚበላ አለ እንዴ ተብሎ አይጠየቅም ደረጃ ደርሷል ይሄንኛው የሪባው ነገር አላህ ይድረስልን ታዲያ ሪባ አንበላ ብሎ የኢትዮጵያ ሙስሊም እኮ እኛ ሪባ አንበላም በሸርዑ የተከለከለ ስለሆነ ከባድ ወንጀል ስለሆነ ሪባ ያለበት ነገር ውስጥ መግባት የለብንም ብንም ተብሎ የሙስሊሙ አካባቢ እንዳለ ብትመለከቱ ምንም አይነት የእድገት ሁኔታ ምንም የለውም ምንም የለውም ልማት መሰረተ ልማት አላገኘም መሰረተ ልማት አላገኘም ከሪባ ጋር ያያያዘ በመንግስት በኩል የሚመጣውንም ነገር ጭምር ማለት ነው ሰዎች ቤት ሲገዙ ብዙ እድሎች ግን ሙስሊሙ ከሪባ ጋር ግንኙነት ይኖረዋል እያለ ሲሸሽ ኑሯል አይደል ከዛ በኋላ ደግሞ የኔ አማራጭ ሊኖረኝ ይገባል እኔ በሪባ እንትን ስለማልል ስለዛ የዚህ ሀገር ኒዛሙ ሲስተሙ ያገለለን ነው እኛን ተብሎ ጥያቄ ተጠየቀ ከዛ በኋላ መርሐባ ተባለ እንደምንም ካለ ትግል አይገኝም በትግል ተገኘ ከዛ በኋላ ይሄው እስላሚክ ባንክ ብላችሁ መከፈት ይችላል ተባለ ከዛ ሲከፈት ያኔ ሪባ ሆኖ حرام ሆኖ የነበረው ነገር ሁላ ሐላል ተብሎ ይህን ነገር አላቅም ከዛ በኋላ ያው ተሳክቶልናል ብሎ ሁሉም እዛው እንደ ተዘፈቀ ቀርቷል ይባላል ያለው ነገር አለ አይደል ኢዘን አላህ Subhanahu Wa Ta'ala የከለከላቸው ነገሮች ምንም እንኳን የተቆጠሩና ትንሽ ቢሆኑም እነዛኑኑን መራቅ ከብዶን ነው ያለ ነው እንደ ሰው ልጅ እንደ ሙስሊሞችም አላህ ያዘዛቸው ነገሮች ትናንሽ ሆነው ማለት የሚቆጠሩ ነገሮች ሆኖ ይሄማ ነብይ ሰለላሁ ዐለይሂ ወሰለም ሰማይ በመውጡ ጊዜ እኮ በሚዕራጁ ጊዜ ሙሳ ጋር ተገናኙ 50 ሶላት ነበር ግዴታ የተደረገው ያ 50 ሶላት
እየወረዱ ባለበት ከሙሳ ጋር ሲገናኙ ሺ ምን ይዘህ እየተመለስክ ነው? 50 ሶላት አሏቸው። አላሁ አክበር። አይሆንም አሉ ሙሳ። ተመለስ ይሄ አይቻልም አስቀንስ። ከዛ ነብይ ሰለላሁ ዐለይሂ ወሰለም ሐዲሱ እኮ ሷሂህ ነው። ሄዱ እንድቀንስ አላህ እሺ ይሄን ያክል ቀንሻለሁ ስለዚህ እዚህ መሃል ተመላለሱ። መጨረሻ 5 አደረገ። ከምን ጀምሮ? ከ50 ጀምሮ። ይሄም ሆኖ ግን ነብዩላህ ሙሳ አሁን 5 አርጎልኛል ይሄን ይዤ ሊሄድ ነው ሲሏቸው ይሄንንም አይችሉም ይሄንንም አይተገብሩልህም እኔ በኒ እስራኤልን ከዚህ ያነሰ ነገር ትዕዛዝ አልፈጽም ብለው እንዴት መከራይን እንዳሳዩኝ አይቻለሁ። ያንተም እችኑን 5 አይሰግዱልህም አሁን ይቀነስ ብታስቀንስ ይሻላል አሉ ነብዩላህ ሙሳ። ሆነ አልሆነም ያሁን ሆነኩ ሆነ። ስለዚህ አላህ ሱብሃነሁ ወተዓላ እንድንገዛው ሲያዘን በሁለት ገጽታ ያለው ነገር ነው ያለው። የከለከለውን መከልከል ያዘዘውን መታዘዝ። ያዘዘውን በምን ተገብርበት ጊዜ አቅም የሚፈልጉ ነገሮች ይኖራሉ። አቅም እስከፈቀደ ድረስ እስከጥጉ ደክሞን እስክንቆም ድረስ ማለት ነው። ታዳ የተከለከሉ ነገሮች አሉ። ያንን ደግሞ አይ እኔ መከልከል አልቻልኩም ይሄን የሚባል ነገር የለም። ሙሉ በሙሉ መከልከል። የሁለቱ ልዩነት ወደ ቅድሙ ተመልሰን ስንመለከት ምንድን ነው? ጀነት ቢልመካሬ የሰው ልጅ ነፍስያው በማትፈልገው ነገር ነው የታጠረችው ነው የተባለው። ማለት አድርግ ነውሃ። ሰው ልጅ ደግሞ እንደ አድርግ የሚከብደው ነገር የለም ሲጀመር አድርግ ስለሆነ እንጂ እኮ ቀላል ነገር ነበር። ጀሀነም ደግሞ የታጠረችው በምንድን ነው? በሸሃዋ ሰው ልጅ በሚፈልጋቸው ነገሮች በሰው ልጅ ስሜት ነው ተብሏል። ከዛ አንጻር ነው ነቢያችን ሰለላሁ ዐለይሂ ወሰለም ከክልከላው የጀመሩት። የተከለከላችሁትን ነገር ሲያስቀምጡት ደግሞ ፍጹም ራቁት በማለት የከለከሉት። ከቀረብከው ባሳለፍ ነው የኑዕማን ሐዲስ እንዳሳለፍ ነው ልክ የድንበር ድንበር አካባቢ እንደሚያበላ ሰው እንዳትሆኑ እንደተባለው ማለት ነው። ከቀረብከው ልትወርቅበት ስለምትችል ጥንቃቄ ስለምፈልግ ከሩቁ የሚል ነው። ሱብሃነከ اللهم وبحمدك اشهد ان لا اله الا انت استغفرك واتوب اليك